ሰላም ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይጀላችሁ ይቀርብት እንግዳ ለተለያዩ ክለቦችና ለኢትዮጵያ ብሔራዊ ቡድን ምርጥ ብቃቱን በማሳየት የሚታወቀው ፍቅሩ ተፈራ ነው። ፍቅሩ ተፈራ ጥሪያችን አክብረህ እዚህ በመገኘት ላቅ ያለ ምስጋና ለማቅረብ ወዳለሁ። እኔም አመሰግናለሁ አክብራችሁ ስለጠራችሁኝ። እንኳን ደህና መጣህ በድጋሚ። እንኳን ደህና ቆያችሁኝ። እስቲ እንደመነሻነት ፍቅሩ ተፈራ ተጫዋች ባይሆን ኖሮ ምን ለመሆን ያስብ ነበር? ያው እንግዲህ ከዚህ በፊትም ያው የተናገርኩት ነገር ነው። ያው በቤተሰብ እንቅስቃሴ ነበረ። ያው የቤተሰብም ታክሲ ነበረን እና ያን ሰራ ነበር ያለ መንጃ ፈቃድም። ኢቭን ኢፍ ኳሱ ባይሳካም ኖሮ በእንደዚህ አይነት ነገሮች ያው ራሴን የምችልበትን ነገር እሰራለሁ ብዬ ነበር ያሰብኩት። እንደሚታወቀው ከአዲስ አበባ ፖሊስ ወደ አዳማ ከነማ ስትዘዋወር የአሰልጣኝ ተስፋዬ ገብሩ ሚና ከፍተኛ ሚና እንደነበረው አስታውሳለሁና እስቲ በዚህ ዙሪያ የሆነ ነገር እስቲ አውራኝ። ያው አነሳሴ ያው በክልል አስራ ፖሊስ ሳይሆን ከዛ በፊትም ያው ትውልድ እናድን በሚለው እና ቸሬ ብዙ ነገር ተስፋ የሚሰጡኝ ነበረ። ከሰፈር ውስጥ አንስቶ የነበረውን ነገር ነው የምነግርህ። ያው ጥሩ ነገር ከልጅነትን ጀምሮ ይታያቸው ነበረ። ሰፈር ውስጥም ባሉት ቶርናመንቶች እንደዚህ ዙሮች፣ ትልቅ ዙሮች ይካሄዱ ነበረ። ከዛ ጀምሮ ያለኝን እንቅስቃሴ ያው የምሰራው ሃርድ ወርክ ራሱ እንትን ይል ነበር እና ከክልል አስራ ፖሊስ ወደ አዳማ እንዲሄድ ደግሞ ተስፋዬ ገብሩ ትልቁ ሚና ተጫውቷል ማለት ነው እና ከዛ ውስጥ ነው አውጥቶ ወደ አዳማ ቀጣ ክለብ ውስጥ ዋና ተሰላፊ ያደረገኝ ማለት ነው። እንደሚታወቀው አንተ ለበርካታ ክለቦች መጫወት ይታወቃልና እስካሁን ከተጫወትክባቸው ክለቦች ውስጥ የማይረሳና አይረሴ ትዝታ አለኝ ወይንም ደግሞ ጥሩ ስሜት ላንተ የሚሰጥ የትኛው ክለብ ቆይታ ነበር? እኔ የተጫወትኩባቸው ክለቦች በጠቅላላ ጥሩ ትዝታ አለኝ። ምክንያቱም ከሻምፒዮን የበለጠ ሌላ ምን ደስታ አለ? ስለዚህ በገባሁበት ክለብ ሁሉ ሻምፒዮን ስለሆንኩኝ እዚህ ሀገር ውስጥም ከውጭ ሀገርም ስለሆነ ሁሉም ላይ ጥሩ ትዝታና የራሴን የሆነ አሻራ ትቼ ሄጃለሁ በየክለቡ ላይ ማለት ነው። የበለጠ የምለው ነገር የለም። ሁሉም አንድ አይነት ነው ስሜቱ። ምክንያቱም የሰራሁት ስራ ጥሩ ስለሆነ እያንዳንዱ ክለብ ላይ ጥሩ ነገር ስላለኝ ያንን ማበላለጥ የማችልበት ከጊዮርጊስ አንስቶ ብሔራዊ ቡድንም ክለቦች ደግሞ በየአገሩ ላይ የተጫወትኩባቸው ሻምፒዮን ሆኛለሁ። ስለዚህ ሁሉም አንድ አይነት ነው ለእኔ ማለት ነው። ስለዚህ ስኬታማ ነበርኩ ለታ ስኬታማ ነኝ በስነ ስርዓት። ከኳስ ተጫዋችነት ባሻገር የአክሮባት ስፖርት ጀምራለን ትሞክራለን? አክሮባት በፊት ያው ጂምናስቲክና ካራቴዎች ሰራ ነበረ። እሱንም ያው በተለያዩ ሚዲያዎች ላይ እየነገርኩ የምናገሩ የነበረ ነው። ከወንድሜ ጋር እንደዚህ እንሰራ ነበረ። መከተ ተፈራ ይባላል። እኔና እሱ በጣም ብዙ በአክሮባት እንትንላለን። ትንሹ ወንድሜም ደግሞ እንደዚሁ በብላክ ቤልት ደግሞ እሱም ያለው ማለት ነው። ስለዚህ ሁላችንም በስፖርት ውስጥ አትሊስት በተለያየ እንትን ውስጥ እንሰራ ነበር ማለት ነው። ፍቅሩ በኳስ ተጫዋችነት ዘመኑ ምን አይነት ተጫዋች ነበረ? አስመሳይ፣ አጎብዳጅ ወይስ በራስ ኮንፊደንስ የሚተማመን ምን አይነት ተጫዋች ነበር? እንደው የመጨረሻውን ያልከው ምንድን ነው? በራሱ የሚተማመን ዳትስ ኢት። ይሄ ነው ፍቅሩ ተፈራ ማለት። ለዛም ነው ውጪ ሞጥቼ ብቻዬን በተለያየ ሀገር ላይም ስጫወት የነበረው አስመስዬ ሳይሆን በራሴ ስለምተማመን ነው። እንደዚህ ግን በመሆን አንዳንድ ጊዜ እንደዚህ አይነት ተጫዋች ስትሆን የምትጎዳበት ነገር አለ። በተለይ አገር ውስጥ ሲሆን እንደዚህ አይነት ነገሮች አሉና በዚህ ምክንያት ይሄን ያክል በመሆንህ የገጠመ ችግር የለም? ያው የኛ የራሳችን የሆነ አመለካከት ይኖራል። እኔ ደግሞ ስራዬን ነው የማከብረው። በትሬኒንግ ላይ ወይም በሚሰጠኝ ትሬኒንግ ፊልድ ላይ መስራት ያለብኝን ነገር እሰራለሁ። ከዛ ውጪ ደግሞ ሜዳ ላይ የማሳየውን እንትን ህዝቡ ነው የሚፈርደው። ስለዚህ እነሱ ምንም አይነት ፓወር ሊኖራቸው አይችልም። በእነሱ አመለካከት ሜቢ አሰልጣኞች ስፔሻሊ እዚህ ሀገር ላይ አግሬሲቭ ነው፣ ኃይለኛ ነው ብለው ነው የሚያወሩት። ኃይለኝነት አይደለም፣ ለውጤት የምሰራ ስለሆንኩ የእነሱን እንትን መስማት አልችልም ማለት ነው። በራሴ ሄዳለሁ። ለዛም ነው ሰክሰስፉል የሆንኩት ማለት ነው። እንደውም ስለ ኃይለኝነት ስታነሳ ፍቅሩ በብሔራዊ ቡድን ደረጃም ሆነ በክለብ ደረጃ ከአሰልጣኞች ጋር ይጋጫል የሚባል ነገር ሰምቼ ነበር። ምን ያክል እውነት ነው? የምትጋጭስ ከሆነ ምክንያት ምን ነበር? ይጋጫል። ከእኔ ከእነሱ ጋር ብጋጭ እስካሁን ድረስ እነሱም አይኖሩም ነበረ፣ በግጭት ማለት ነው። ግን ግጭት ሳይሆን ትክክለኛውን ነገር መስመሩን የያዘበት ነገር መሆን አለበት ብዬ ነው የማምነው። ለዛም ነው አብዛኛውን ብሔራዊ ቡድን ሳገለግል የነበረው። ተጫዋቾቹም ጥሩ ይሰሩ ነበረ። ያንን ደግሞ ለአሰልጣኞች ጋር ግጭት የሚለውን ነገር አንዳንድ የማይሆን ነገር ካልተስማማኝ ያንን ነገር እጠይቃለሁ። ያንን ነገር ወደ ሌላ የሚቀይሩት ከሆነ የራሳቸው እንትን ነው፣ ችግር ነው። ስለዚህ ግጭት ሳይሆን እኔ የማስበው ማለት ለእነሱ ግጭት ሊሆን ይችላል፣ እኔ ግን መስተካከል ያለበትን ነገር እንዲስተካከል ነው ማድረገው ማለት ነው። እንደዚሁ ከዚሁ ጋር ተያይዞ እስቲ የሚነሳ ነገር አለ። አንዳንድ ጊዜ ተጫዋቾችም አቅም ሳይኖራቸው ይቀርና ወይ የኮሚቴ ወይ የአሰልጣኝ ጆሮ ሆነው እድሜያቸውን የሚያራዘሙ ተጫዋቾች አሉ ይባላል። በአንተ በጨዋታ ዘመን ይሄን ነገር አስተውልሃል? እውነት ነው የሚባለው ነገር?
እኔ እንግዲህ ያንን ያው እዚ ያለው ከዚህ በፊትም ሳልገባም ወደ ክለቦች እንደዚህ መሳማቸው ነገር ነበር። ክለብ ውስጥ ያለውም ደግሞ እንደዚህ አይነት ሰዎች አሉ። ምክንያቱም በራስህ ማተማመን ከሆነ ወይ ያወራህ ወይ ለአሰልጣኙ ደግሞ አንዳንድ ነገሮችን እየነገርክ ተጫዋቾችን መታሳጣበት ነገር አለና አንዳንድ ተጫዋቾችን ለመቀረፍ ይያለው እንደነሱ አይነት ተጫዋቾችን ማለት ነው። በየተጫወትኩ ያለው ማድረግ የሌለባቸውን ነገር በትሬኒንግ ላይም ሲሆን ከትሬኒንግም ውጪ በስነ ስርዓት እንዲሰሩ በአግባቡ መመታትም ያለበት እየተመታ አጻባዩን አስተካክላል ማለት ነው። የተመታም ተጫዋች አለ ማለት በስነ ስርዓት ያለ እንደዚህ አይነት ሰውን ምክንያቱም ያገለግል አገርን የሚጠቅም አይደለም። ምክንያቱም ኳስ እንዳየነው አሁን ያው ሜንሽን ማድረግ ምን ይችላል ትላንትና ያደረግነው ቢረብል እንጫዋታ እንደዚህ አይነት ነገሮች እንዲፈጠሩ ስለማንፈልግ ወሬ አውርተው ሳይሆን እንደዚህ አይነት ስራ እየተሰራ የሚያርግበት ሀገራችንን የምታወቀበት ነገር ስለሆነ የሚያወራን ተጫዋች እንደዛ አረግ ነበር። በዚህ ደረጃ ላይ ትምርት የሰጠው ተጫዋች አለ? ሁሉም ለሰን ወስደዋል። ለዛም ነው ስለኔ ጥሩ ነገር የሚያወሩት ዛሬ ላይ ሆኖ ማለት ነው። በጣም ጥሩ። እንደሚታወቁ ካዳማ ከነማ ወደ ዝውውር ያረከው መጀመሪያ ወደ ኢትዮጵያ ቡና ነበር። ለኢትዮጵያ ቡና ከፈረምክ በኋላ ነው ከኢትዮጵያ ቡና ውል ተቀዶ ወደ ቅዱስ ጊዮርጊስ ሄድከው። ለምንድን ነው እንደዛ ሊሆን የቻለው? እንግዲህ እንዳልኩ ያው እኔ ሃርድ ወርከር ነኝ፣ እሰራለሁ። ትሬኒንግ ላይ አልቀልድም። ኤክስትራ እንደውም የምሰራበትም ጊዜ አለ። ያም ነው ለዚህም ደረጃ ላይ እንድደርስ ያደረገኝ። ሁለተኛ ነገር ቡና በጣም ይፈልጉኝ ነበረ፣ ያው ለአዳማ እየተጫወትኩኝ ማለት ነው። ስፔሻሊ እርስ በርሳችን በምንገናኝበት ሰዓት፣ አዳማ ከቡና በሚገናኝበት ሰዓት ሁለቱንም በጣም ጥሩ ፐርፎርማንስ ነበር ያደረኩት። በዛ ሰዓት እነሱ ፍላጎታቸውን አሳዩ። ዘሴም ዲንግ ደግሞ ጊዮርጊስም ደግሞ እንደዛ ሲጫወት እነሱም ተመሳሳይ ፍላጎት አደረባቸው እና መጀመሪያውን የስ ቡና ላይ ነው ፊርሜን ያኖርኩት። ከዛ በኋላ ላይ ያው አንዳንድ ክለቡ ላይ በክፍያ ላይ ያለው ነገር ትንሽ ሲዘገይ ጊዮርጊሶች ደግሞ ቀጥታውን መጥተው ይህን ነው አሉኝ። ወደ ጊዮርጊስ ቀጥታ ገባው ማለት ነው። ግን ትንሽ አይከብድም በወቅቱ? በተለይ ከኢትዮጵያ ቡና ወደ ቅዱስ ጊዮርጊስ፣ ከቅዱስ ጊዮርጊስ ወደ ኢትዮጵያ ቡና የሚደረጉ ዝውውሮች ከባድ ናቸው። ፊርማ ግን አኑረህ ወደ ቅዱስ ጊዮርጊስ መጣ። ፊርማውን ለመቅደር አልተቸገርክም? ብዙ እንትን አልገጠመም? ነገርኩህ። ያው የሚሆነውን ነገር መሆን ነው። ጊዮርጊስ ቡና ለሁለቱም አገልገል ነው ፈልገው። ምክንያቱም በአገራችን ላይ ሳይሆን በአፍሪካ ላይ ትልቅ ክለቦች ናቸው። ሁለቱም ላይ መጫወት ፈልግ ነበረ። ግን የራሴንም ደግሞ እንትን ማሳየት የምፈልግበት ነገር ነበረ። ቡና ላይም ቢሆን ፐርፎርም አደርጋለሁ፣ ጊዮርጊስ ላይም እንደዛው እንዳደረግኩት ማለት ነው። ግን ከክለቡ ላይ የነበሩት አስተዳደሮችና እንትን ትክክለኛ የሆነ እንትን ስላልመጡ የጊዮርጊስ ደግሞ በዛ ሰዓት ጥሩ ነገር ስለነበረ ወደዛ ሄጄ ያንን ነገር ላገለግል። ግን አልተቸገርክም? መልቀቅ ያለ ማግኘት አልቸገርም። ምክንያቱም ጊዮርጊስ ሁሉን ነገር ኃላፊነቱን ወስዶ ያንን ነገር ተቀብሏል ማለት ነው። በአንተ የጨዋታ ዘመን የሀገሪቱ ምርጥ ተጫዋች እኔ ነኝ ብለህ አስበህ ታውቃለህ? እኔ አሁን ድረስ ላለው እኔ ነኝ ብዬ አስቤ አላውቅም። ከኔ በላይ እንዲሆኑና አሁንም በአሁኑ ሰዓትም እየሰራ ያለሁት ተጫዋቾች እኔ የሰራሁትን ታሪክ ሳይሆን ከኔ በላይ ሆነው እንዲሰሩና ቤተሰቦቻቸውንም ራሳቸውንም ሀገርን የሚጠቅሙበትን ነገር ነበር ሳደርግ የነበረው። ከድሮም ጀምሮ ስጫወት ኮከብ ተጫዋች፣ ኮከብ ጎል አግቢ ሆኜ ስሸለም ከሰፈር ጀምሮ ከኔም ይበልጥ እያለ እያልኩ ነው የማምነው እና እኔ ነኝ ብዬ አስቤ አላውቅም። ግን ሰርቼ ደግሞ ማሳየት እኔ እንዲከተሉ ደግሞ ማድረግ እችላለሁ። ስለዚህ ያንን ነው በስራ ላይ ማመን የምችለው ማለት ነው እንጂ ራሴን ከማንም በላይ ነኝ ብዬ አስቤ አላውቅም። የስኬት ጥግ ላይ ደርሻለሁ ብለህ ታስባለህ? እግዚአብሔር የተመሰገነ ይሁን። እስከዛሬ ድረስ የማይገባኝን ነገር አድርጌ ይህን ያህል ስኬቶችን እና በሀገር ውስጥም ከሀገር ውጭም ደግሞ ትልቅ ታሪኮችና ስሜን ጽፌ ተቀምጫለሁ። ስለዚህ የስራ ውጤት ስለሆነ ስኬቱን አሟልቻለሁ እላለሁ። ኳስ ተጫዋች ሆነ ስትጀምር የመጨረሻ ታርጌትህ ምን ነበረ? እንግዲህ ታርጌቴ እኔ ውጭ ሄጄ መጫወት ነው። ከድሮ ጀምሮ ሀገሬን በውጭ ሀገር ላይ ባንዲሬን ማወልወል ነበረ የምመኘው። ያንን ደግሞ አድርጌያለሁ፣ ተሳክቶልኛል። ከትልልቅ ተጫዋቾች ጋር ተጫውቼ ከእነሱ የበለጠ ስሜን አስጠርቼ በተለያዩ ሀገሮች ላይ ፍቅሩ ተፈራ ለሜሳ የሚለው ስም ተጽፏል ማለት ነው። እስከ መጨረሻው የሚዘልቅበትም ነገር አለ ማለት ነው። ህንድ ላይ አሁን የኔ ስም ማንም ማሽረው ትልቅ ሆኖ ተቀምጧል ማለት ነው። ያው ስለ ህንድ ስታነሳ ብዙ ጊዜ ብዙ ሰዎች የስፖርት ቤተሰቦች ህንድ ሲባል እግር ኳስ ያለ አይመስላቸውም እና ህንድ ሲባል ፊልም ነው ፊት ለፊታቸው ድቅን የሚለው። እግር ኳስ በህንድ እንዴት ምን ይመስላል? እንግዲህ እግር ኳስ በህንድ ትልቁን ስኬታማ እንትን እያካሄዱ ነው ያሉት። ምክንያቱም እየሰሩበት ያሉት ነው። ከዚህ በፊት እንዳልከው ማንም ሰው ህንድን በእግር ኳስ ዓለም የሚያዩት አይመስላቸውም።
ምክንያቱም ክሪኬት ነበር ትልቁና እንዳልከው ሙቪ ላይ ነው ያንን ደግሞ ባለሀብቶችና ኢንቨስተሮች ደግሞ በእግር ኳስ ላይም ትልቅ ፍቅር ስለነበራቸው ያንን ነገር ለማሳደግ የሰሩት ስራ በዛሬው ላይ ከነ ሊዮኔል ሜሲና ሮናልዶ በታች ሆኖ ኮኮብ ለብሔራዊ ቡድን ኮኮብ ጎል አግቢ ሆኖ የሚጠራው ቼትሪ ይባላል ህንዳዊ ነው ያ እንግዲህ ሀገራቸውንም በነዛ ደረጃ ላይ ያስጠራል ነው ህንድ ላይ እግር ኳስ ትልቅ ክብር እየሰጠው ያለ ነው ኳስ ለማቆም የወሰንከው ክለባተ ነው ወይስ ፐርፎርማንስ ስለወረደ የሚገርም ፐርፎርማንስ ይወርዶ ያቅም ከእንደገና ክለብ ማጥቻል ያቅም አሁን ድረስ ክለቦች እንኳን እዛ ይቀርና እዚው ሀገር ውስጥም እንዳገለግል ይፈልጋሉ ግን እኔ ደግሞ በሙያዬ ባለኛውን አቅም እንደዚህ ሆኜ ታዳጊዎችን የሚሰሩበትን ነገር እሱን ለመስራት ነው ዳገር የሚመጣውት አካዳሚዎችን ከፍቼ በእንደዚህ ቁመናዬ ታዳጊዎችን የራሴ ምሳሌ ለመሆን የውጭ ሀገር ሰው ምሳሌ ለመስጠት ሳይሆን ራሴን ምሳሌ አድርጌ ለነሱ የሚያድጉበትን ነገር ለመስራት ነው የመጣውት እንጂ ክለብን ፐርፎርማንስ ማለት ነው አሁንም ሮጣለሁ ከማን በላይ ጋጫለሁ ማለት ነው ሰውነቴ እንግዲህ አውቀን ከሌሊት ሰራለሁ ያንን ነው ምሳሌ ለመሆን የምፈልገውም ለዛ ነው ሲያዩኝም አሁን አንዳንድ ተጫዋቾች ብቻ ሳይሆን አብዛኛው ተጫዋቾች ግንኙነትም ነበረኝ ከተጫዋቾች ጋር አሁን ድረስም እና አቡኪን ድረስ ማለት ነው አቡኪም በዚህ አጋጣሚ ትልቅ ቦታ እንዲደርስ እሱንም አግኝቼው ከትልቅ ክለቦች ጋርም ዛን እንድናገርም ያደረኩበት ነገር አለ ደስ ይለኛል እንደዚህ አይነት ተጫዋች ወጥቶ ከሀገሬ ተጫዋች ወጥቶ ሌላ ዓለም ላይ እንደዚህ ጥሩ ነገር እንዲሰራ ስለምፈልግ የራሴን ፐርፎርማንስ እና እንትኔን ደግሞ ማስተካከዬ ከነሱ ጋር ጥሩ ሆኜ መስራት ስለምፈልግ ነው ያን ነገር ያደረኩት ሰውነቴንም እንደዚሁ ቀን ከሌሊት ያው ሰራለሁ ማለት ነው ሳይደክመኝ ስላው በክርስቲያንስ ያው በክር የዝውውር ሂደት በደቡብ አፍሪካ ሲኬታማ የሚሆን ይመስላል በስነ ስርዓት ምክንያቱም እንዳልኩ ጭንቅላታችንን ወደፊት በደንብ ማሳደግ አለብን ምክንያቱም አቡኪ በአሁን ሰዓት የሚያሳየው ፐርፎርማንስ ያለውን ነገር ሳውዝ አፍሪካ ላይ ትልቅ ክለብ ፈርሟል የካፍ ሻምፒየንስ ሊግ እና በሊጉ ላይ ሳውዝ አፍሪካ ላይ ትልቅ ክለብ ይሆን የመጣ ዶሚኔት ያደረገ የመጣ ክለብ ነው የስ ብዙ የሆነ ኮምፒቲሽን ሊኖረው ይችላል ያን ነገር መቋቋም የሚችልበትን አንዳንድ ነገሮችን ከኔ ጋርም ያው የተለዋወጠ አንዳንዴም እያወራንም ስለሆነ ነገሮችን ማድረግ ያለበትን ነገር ከኔ አጠገቡኜ ልረዳው ይችላለሁ ማለት ነው አንድ ነገር ሲባል ሰማሁኝና ካንተ ማጣራት ፈለግኩኝ ፍቅሩ ኳስ ቢያቆምም በድብቅ ተጫዋቾችን ለክለቦች ይደልላል ሲባል ሰማሁኝ እውነት ነው ይደልላል አይገልጸኝም እኔን ድለላ ሳይሆን ተጫዋቾች በአግባቡ ለሌላ ክለብ የሚዘዋወሩበትን ነገር አደርጋለሁ ማለት ነው not even agent ተጠቃሚ እንዲሆኑ የሀገሬም ተጫዋች የሌላውም ሀገር ተጫዋች እዚህ ብቻ ሳይሆን ከዚህ በፊትም ሳውዝ አፍሪካ ላይም ወይም በሌላ ዓለም ላይ እየተጫወትኩኝ ብዙ ጓደኞች የነበሩ የሌላው አፍሪካ ሀገር ተጫዋቾች ከኔ ጋር መጥተው እንዲጫወቱ ከኔ ጋር አብረው ሲጫወቱ የነበሩትን እንዲጠቀሙ አደርጋለሁ ማለት ነው ያንን ማለት ደግሞ የዛን የጓደኝነት ብቻ ሳይሆን የሱንም ላይፍ ስታይል እንዲቆም ስለማልፈልግ ማለት ነው ሀገር ውስጥም ዘ ሴም ቲንግ እንደዛ አደርጋለሁ ማለት ነው ምንም አይነት ሳይሆን የልጁን ምንም ነገር አልጠቀምም ደስ የሚለኝ እነሱ ሲጠቀሙ ነው ያንንም ነው ለመስራት የምፈልገው ማለት ነው እዚህ ብቻ አይደለም ከዚህ በፊትም የነበረውን ሌላ ሀገር ላይም ይያለው ማደርገው ነገር ስለሆነ ምንም አይነት እንትን የለውም ማለት ነው የፍቅሩ ተፈራ የፕሮፌሽናል ተጫዋችነት ህይወት በሙሉ ለሙሉ በስኬት ተጠናቋል ማለት እንችላለን መጀመሪያ ነገር ያለው ያው ስኬታማ መሆን ሚንስ ላይክ በክለቦች ውስጥ ያው ሻምፒዮንና ስምን መጻፍ ነው ያንን ደግሞ አድርጌያለሁ አገሬ ላይ የስ ለአገሬ ደግሞ ብዙ ነገር መስራት እችል ነበር ማድረግ የምፈልግ ነበር ያ ነገር በአቅሜ የሰራሁት ጥሩ ነገር አለ በክለቦች ላይ ግን ጥሩ ነገር ስለሰራሁኝ ሻምፒዮንም ስለሆንኩኝ እንግዲህ ስኬታማ ጥጉን እኔ ራሴ ማስበው ያንን ነገር ነው ስለዚህ በጣም ደስተኛ ነኝ በፉትቦል ካሪየሬ ማለት ነው ስለ ፕሮፌሽናል ተጫዋችነት ስናነሳ እንደሚታወቀው በርካታ ተጫዋቾች በርካታም ባይሆኑ ተጫዋቾቻችን ለፕሮፌሽናል ተጫዋችነት ወደ ውጪ ሄዱና ብዙ ግን እድሜ አይኖራቸውም ቶሎ የሚመለሱት ምናልባት ምንድነው ችግሩ ብለን እንሰደው ይሄንን እንግዲህ ያው ከዚህ በፊትም ያልኩት ነገር ነው በአሁን ሰዓትም ደግሞ የሚወጡበት ተጫዋች የሚወጡበት ነገር ያመቻቸው ነው ለምንድነው ወጥተው የማይቆዩት ወይንም ያንን ቻሌንጅ የማይችሉት የሚለውን ነገር ጥንቅላታቸውን ማሰራት ያለባቸው ሳይኮሎጂ የትም ቦታ ላይ ስትሄድ ዶሚኔት ልትደረግ ይችላል ስፔሻሊ የምታገኛቸው ኢትዮጵያ አይደለም ሌላ ዓለም ላይ ስትሄድ የተለየ ካልቸር እና የራሳቸው የሆነ ያጫውት ዘይቤ ይኖራቸዋል ያን ነገር መልመድ አለበት ወዲያውኑ ማለት ነው
እና ራስን በብቃት እዚ ላይ ያለ እንደዚህ አይነት ነገሮች አሁን እንዳልኩ አካዳሚም ለመከፈት የመጣውበት ምክንያት እንደዚህ አይነት ነገሮችን መቋቋም ስለማንችል ለምንድን ነው የሚለው ራሴ ወጥቼ ወደ 14 አመት ሲጫወት ውጪ ብዙ አይነት ቻሌንጆችን አይቻለሁ ግን ያንን ቻሌንጆች አለ ብዬ ወደ ሀገሬ አልተመለስኩም ለማሳየት ነው በታዳጊ ላይ መስራት ያለብንን ነገር መስራት አለብኝ ብዬ ወደዚህ መጣሁትና ተጫዋቾች የስለንቦና ራሳቸው ማዘጋጀት ብቁ መሆን አለባቸው ብዬ ነው ማምነው። የኢትዮጵያ ብሔራዊ ቡድንን በአግባቡና አንተ በምትፈልገው መልኩ ተቀምያለሁ ብለህ ታስባለህ? በነበረ የጨዋታ ዘመን ባለኝ ባለውበት ሰዓት የስ በደንብ አገልግያለሁ በብሔራዊ ቡድን ከዛ በተረፈ የትም ቦታ ላይ ራሴን ማሳልፌ የሰጠሁበት ቦታ አለ እንደውም አንዴ ትዝ የሚለኝ ነገር አለ ኮንጎ ላይ ከነ ሉዋሉ አረጋ እንዲጫወት ነበር ኮንጎ ላይ በጣም ያው መታቀው አሁን ድረስ ህዝቡ ያለው ፍላጎት እንደ ኢትዮጵያ አይነት ነው እኛ ለ9 ሰዓት ጨዋታ 6 ሰዓት ላይ ስቴዲየሙ ሞልቶ ነበር እና ዛ ላይ በጣም ጥሩ እንቅስቃሴ የሚያደርኩኝ ነበርና ተከላካዮች ያው አንተን የማጥቃት ነገር ይኖርዋል እኔ ደግሞ እየተጋጨው በጣም እንትን ነበር የምጫወተውና አጋጣሚ ሆኖ ሰነጠቃለሁ ማለት ነው ተሰንጥቄ ያው ላገር ያደረኩትን ነገር ነው ማለት የኛ ሀገር ዶክተር እዛ ሰዓት ምንም የለው እና በነሱ ዶክተር ታክሜ ወደ ሜዳ የገባሁበት እንትን አለና ዳት ማሽን ወደ ሀገሬ ሲሰራ የነበረው ማለት ነው። ይሄን ያሰው ጥያቄ እንትን ያላግባብ አይደለምና ባንድ ወቅት አስተዋውሳለሁና ጥሩ ፐርፎርማንስ ላይ ሆነ ለኢትዮጵያ ብሔራዊ ቡድን መመረጥ እንደሚገባ ብዙዎች እየወተወቱ ያልተመረጠበት ሁኔታና አንተ በወቅቱ ቅሬታ የተሰማ ጊዜ እንደነበር ስለማስተዋወስ ነው። ያን ጊዜ ታስተውሳለህ? አስተውሳለሁ። ለአፍሪካ ዋንጫ አልፈን እኔ ደግሞ ዩጋንዳ ላይ በነበረው የቶርናመንት ላይ ካፒቴን ሆኜ ሀገሬን ሳገለግል ነበር። በዛ ሰዓት ያው ከዛ በኋላ ነው ወደ ብሔራዊ ቡድን መምጣት የነበረብኝ። እና አንዳንድ ነገሮች እኔ ራሱ ሪዝኑን በማላቀው ምክንያት ስፔሻሊ ደግሞ በተጫወትኩበት ሀገር ላይ ሳውዝ አፍሪካ ላይ ነበር የሚካሄድ የነበረው ያን ኤክስፔክት አላረኩም ነበር እና ነገሮች መተው ያው ብሔራዊ ቡድን ያልተመረጥኩበት ነገር ነበር እና ህዝቡንም ያነጋገረ ነበር በዛ ሰዓት ያው ምንም ተታረገው ነገር የለም እግዚአብሔር አልፈቀደም ብዬ ነው ያለፍኩት ማለት ነው። እንደሚታወቀው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከሜዳው ውጪ እጅግ ምርጥ በሆነ የጨዋታ ብቃት ግብጽን 2-0 አሸንፏል። ብዙዎች ውጤቱን አስደስቶልኛልም ጨምሮ ይህ ውጤት ግን ብቻውን የኢትዮጵያ ብሔራዊ ቡድን የእግር ኳስ እድገት ከፍ ማለቱ ማሳያ ነው ማለት ይቻላል? ይሁን አሁንም እናወራው አሁን በአንድ ነገር ስሜታዊ መሆን የለብንም ምክንያቱም ግብጽን አሸንፈን እኔ እንደውም ኤክስፔክት ያደረኩት የነበረው ያው ከኮቹ ጋርም እናወራ ነበር ማላዊን እንዴት ነጥብ ከውጪ ከሀገራችን ስንወጣ አንድ ነጥብ ማለት ኢምፖርታንት መሆኑን አንዳንዴ የተገነዘብንም አይመስለኝም ምክንያቱም ያ ነገር ቢኖር ኖሮ ዛሬ ላይ እኛ ግብጽን ነበር ፈተን የነበረው ግብጽን ደግሞ እግር ኳስ እንደዚህ ማመን አለብን እግር ኳስ ዛሬ ጥሩ ይሆናል ነገ ጥሩ አይሆንም ግን ፐርፎርማንሳችን ራሳችን ተጫዋቾችም አሰልጣኞችም እንደዚህ አይነት ስራ መሰራት ያለበት ነገር ይኖራልና ግብጽን ያሸነፍንበት ጨዋታ ሁላችንም ያው ኢምፕረስ ያደረገን ነው እንደዚህ አይነት ነገሮች ሁሌ ዶሚኔት ምን ሆነበትን ነገር ማስተካከል አለብን እንቅላታችን ማሳመን አለብን አሁን ይሄን ነው ማለት የሚቀጥለው በዚህኛው ላይ በጣም ሳቲስፋይድ ሆነን ከጊኒ ጋር ስንጫወት ደግሞ ምን ሆነልበትን ነገር መሆን የለበትም አሁንም በአሰልጣኞች ላይ ስመጣ ደግሞ ተጫዋቾችን ያው ግላይ የሆነ ጥላቻ ባይኖርና ሀገር ላይ ስንመጣ ይሄን ሜንሽን ማድረግልህ አሁን በጋቶች የተነሳ ነገር ነው እኔ ከጋቶች ጋርም ብዙ እንትናልን ካሰጣኝ ጋርም ከሁሉም ጋር ብዙ ግን ጥሩ ግንኙነት አለኝና አንዳንድ የሀገራችንን የሚጠቅመው ትላንት ያሳየውን ፐርፎርማንስ ኦል ቲሙ በጠቅላላ የሰራው ጥሩ ቲም ነው ጥሩ ፐርፎርማንስ አድርጓል እያንዳንዱ ማለት ነው ግን የመጀመሪያ ጨዋታ ላይ አንድ ነጥብ ምን ይዘበትን ነገር ከማላዊ ጋር ስፔሻሊ የተጫዋቹን አብሮን ይጫወት የነበረ ጋባዲኖ ማሃንጎ አብሮን ይጫወት ነበር ፕላስ ደግሞ አሁን ፓይረት ላይ ብዙ ጨዋታዎችን አላደረገም ያንን ምናቆምበትን ነገር አንዳንድ ነገሮችን ተነጋግረን ነበር እሱ ቢቆም ኖሮ ይሄን ያለም ነገር አይመጣም ነበር እኔው ያኛው ውጤቱ ያለፈ ነገር ስለሆነ የሚቀጥለው ላይ ግን ላይ ግን ካሜራችን ውጪ ወይ ምን ጫወትበትን ነገር ነጥብ ለሚያዝ ምን አደርገው ነገር ጠቀማ ነውና በዚችኛው ብቻ ስሜታ ይሆነን ሉዝ እንዳናረግ ኮንሰንትሬታችንን ሉዝ እንዳናረግ መጠንቀቅ አለብን ላለው ጥሩ አሁን ባለ ብቃትና አቋም ወደ ሜዳ ገብተህ ብትጫወት አሁን ካሉት ተጫዋቾች ጋር ባግባብ ፐርፎርም አረጋለሁ ብለህ ታስባለህ? እኔ ሐሳቡ የለኝም ለመጫወት እውነቱን ለመናገር ግን በአንድ ወቅት ያው ከሰበታ ጋርም ሰራ ነበር አብሬያቸውም ትሬኒንግ ሰራ ነበር
ኢቭን ተጫዋቾቹ ያን ነበር ሲሉኝ የነበረው ለምንድን ነው ማትጫወተው? ኢቭን አሰልጣኙ ማለት ነው። እኔ ደግሞ የመጣሁት አላማና እንትና ላይ ወይ ይሄን እንትን ለመለቃቀም ሳይሆን መስራት ያለብኝን ታዳጊዎቹ መስራት ያለባቸው ሌላው እንዲጠቀም ማድረግ ስለምፈልግ ነው። ከነሱ ጋር ቁጭ ብዬ እንትስል እነሱ ራሳቸው ሰርፕራይዝ ሆነው ለምንድን ነው ማትጫወተው? አንዳንዴ የሆነ ተጫዋች ወይ የአሰልጣኞቹ ዲፓርትመንት ምንም እንትን የሚል ነገርም ከዚህ ካለንበት ነገር እንድንወጣ ምናምን ይላሉ። ግን ያን ነገር ፈቅጄ አይደለም የመጣሁት አላማ ምንድነው? ማስተማርና ያለኝን ኤክስፒሪንስ ከነሱ ጋር ማካፈል ነው። የተጫወትኩ ሳይሆን ካጠገባቸው ሆኜ እኔ የምጠቀምበትን ነገር እነሱ እንዲጠቀሙ ስለምፈልግ ማለት ነው። እኔ ጥቅሙን ብፈልግ ኖሮ ገብቼ መጫወት ይችል ነበር። እንጃ ከማን ሰው አይደለም ክለብ በፍጹም አሁንም ታያለ አቅም አያንሰኝም እኔ። እና ያንን ለማድረግ ነው ሰው እንዲጠቀምና ሌላ ተጫዋቾች ደግሞ ታዳጊዎች የሚያርጉበትን ነገር ለመስራት ነው የመጣሁት ማለት ነው። ወደፊት አሰልጣኝ መሆን ሐሳብ አለ? ያንስ ለማሳካት ምን እየሰራ ነው? አዎ ወደፊት እንግዲህ እግዚአብሔር ፈቃዱ ከሆነ ያው እንደሚታወቀው ያው የኮቺንግ ላይሰንሶችን ነው ሲጃለው። የዩኤፋ ላይሰንስም አለኝ ካፍም ላይሰንስ አለኝ። እሱንም ያሳደግኩኝ ቀስ ይያልኩ ወደ አሰልጣኙ ዲፓርትመንት እንደመጣ ያው እምነትም አለኝ ደሞ እንደማደርገውም በሙሉ ተስፋ ነው። በኢትዮጵያ ሊግ ላይ ተተኪ አሰልጣኞችን ያያየን አይደለም እና ችግሩ የት ጋ ነው ብለን እናስብ። ለዚህ ተጠያቂስ ማን ነው? ያኛው ያው ሁላችንም እናወራ ነገር ነው። አይ ቲንክ የኛ ሲስተማችን ራሱ አንዳንዴ የተበላሸም ነገር ይመስለኛል። ምክንያቱም ምናየው ታዳጊ አሰልጣኞች ይሉም የኛም የራሳችን መስራት አለብን የኛም መጣር አለብን መማርም አለብን። ኳስ ተጫዋች ነኝ እንዲህ ብሔራዊ ቡድን አገልግያለሁ ብቻ ሳይሆን በትምህርት የተደገፈ ነገር ይዘን መተን ከዚህ በፊት ያሉትን አሰልጣኞች የምንተካበትን ነገር ስንተካ ደግሞ በስነ ስርዓት ቤዝ የሆነ ነገር እንጂ የእነሱን አይነት ድግግሞች መስራት የለብንም። ያንን ደግሞ በፌዴሬሽኑም ያለውም ያሉት ሰዎች በስልጣን ላይ ያሉትም ያንን ነገር ማድረግ እንዳለባቸው ነው ማምነው። ምክንያቱም አሁን ሰዓት እየተሰራ ያለው በክለቦች ላይ የሚደረገው ነገር በጣም አሳፋሪ ነው። ያንን ደግሞ በጣም ማስተካከል እንዳለብን ለሀገራችን ፉትቦል ትላንትና ያመጣ ነው ውጤት እንዴት ይህን ሁላ ህዝብ እንዳስደስታ አይተናል። ሜዳ ላይ ውጪ ወተ ብታይ በሰፈራችን ወይ በአካባቢያችን ላይ የምታየው ደስታ ከመጠን በላይ ነው። እግር ኳስን ወዳድ ህብረተሰብ ነው ያለን። እነሱን ደግሞ ለማስደሰት ከእንደዚህ አይነት ነገሮች ላይ ነፃ መውጣት አለብን። ክለቦች ላይ መሰራት እንዳለበት፣ ታዳጊዎች ላይ መሰራት እንዳለበት ማለት ነው። በአሁኑ ሰዓት ያሉት አሰልጣኞችን ያያቸው እንደሆነ ያው ከአንዱ ክለብ ይወጣና ወደ አንዱ ከአንዱ ክለብ ይወጣና ወደ አንዱ የሚሆንበት ነገር ነው። ምንም ለውጥ አውርዶም ሌላ ክለብ ይመጣል። እሱ ክለብ ይወርዳል፣ እሱ ይወጣል። ስለዚህ እንደዚህ አይነት ነገር ደግሞ መስተካከል ያለበት ነገር ይመስለኛል። እንደሚታወቀው በቅርቡ ለሰበታ ከነማ ቴክኒካል ዳይሬክተርነት ተሾመ ነበርና ብዙ ሰዓት ቆይ ነው የወጣው። ምንድን ነው የተፈጠረው ችግር? እዛ ቴክኒካል ዳይሬክተር ላይ ያው ክለቡ የሚፈልጉት አንዳንድ ነገሮች መስተካከል ያለበትን መጀመሪያ ተነጋግረን ነበረ። ወደዛ በገባሁበት ሰዓት ላይ ግን የሚሰራው ስራ ደስተኛ አይደለሁም እኔ። ምክንያቱም የተጨማለቀ ስራ ሲሰሩ ነበረ። ወርዱ ትክክል ከሆነ ማለት ነው እንደዚህ መግለጽ ስላለብኝ ነው። እና ያንን ነገር ለማስተካከል የተወሰነ እንትን አልኩኝ። ግን ኦልሬዲ ያበላሹት ነገር ስለሆነ ወደ ምንም ነገር የምታመጣው ነገር አለ። በአሁኑ ሰዓት እያየ ነው ልጆች ደሞዛቸውን የማያገኙበት ነገር አለ። አንተ ግን በኮሚቴ ወይም በእንትን ላይ ሆነክ ልጆችና ቤተሰቦችን የምትመግብበት ነገር አለ፣ ሌላ ተጫዋች ግን የሚንገላታበት እና እንደዚህ አይነት ፉትቦልን የሚያካሄድ ክለብ ላይ ክለቡ ትልቅ ክለብ ነው። ሰበታ ማለት በአሁኑ ሰዓት ትልቅ ደጋፊዎችም እያበዛ የመጣ ነው። ያንን ክለብ ትልቅ ቦታ ላይ ማድረስ ሲገባን ስፖርታዊ ያልሆኑ ሰዎች፣ ስፖርትን የማያውቁ ሰዎች ቦታው ላይ ስላሉ ያንን ክለብ እንደዚህ አይነት ደረጃ ላይ ሊያደርስ ችለዋል ማለት ነው። እና ያንን ነገር እኔ አብሬ መስራት ስለማልችል ነገሮችን ስለዚህ ተጫዋች እየተራበ እኔ ደሞዝ አልቀበልም በፍጹም። እንደውም ጭራሽንም የከፈሉኝም ነገር የለም። ምንም እኔ አልፈልግም። በነገራችን ላይ ግን በእኔ ስም እንዳይወጣ ብዬ ሜሴጅ ልኬላቸዋለሁ ለሚመለከተው ክፍል ማለት ነው። በእኔ ስም ገንዘብ ወጥቶ ሌላ ሰው ኪስ ውስጥ እንዳይገባ አትሊስት ያንን ገንዘብ ደግሞ ወደ ልጆቹ ቢሆን ደስ ይለኛል ብዬ ያንን ነገር ትቼ ወጥቻለሁ ማለት ነው። እና እንደዚህ አይነት ስራዎች የሚሰራበት ነገር እኔ ደስ ያለኝ፣ ምክንያቱም እኔ ደስተኛ ሆኜ ራሴ ለእኔ ደሞዝ እየከፈለኝ ሌላው የማያገኝበት ነገር ከሆነ የዚህ አይነት ፐርሰናሊቲ ላይ እንኳን እንደዚህ አይነት ፖዚሽን ላይ መጥቼ አይደለም እየተጫወትኩም ሌላ ሀገር ላይ ብዙ አይነት ነገሮች ላሳይ ይችላለሁ። በሳውዝ አፍሪካም ቢሆን በተለያየ ሀገር ላይ ስጫወት
ተጫዋቾች እንዲበደሉ አልፈልግም። ያገሬ እንኳን ያገሬን ተጫዋች ይቀርና ያገሬን ህዝብ ተጫዋቾች ይቀርና የሌላ ሀገር ዜጎችንም እየጠቀምኩ የኖርኩበት የፉትቦል ካሪየር ነው። ስለዚህ እንኳን ይሄንን አይቼ ልቀበለው አይደለምና ስለዚህ እነሱም በተሰባላቸው እነዛም በተሰባላቸው ስለዚህ አንተ ልጆች እየመገብ ከሌላዎችን መስበድልበት ነገር ምንም ሊሉ አይችሉም። እኔ ነኝ ፍቅሩ ተፈራቆን እንደዛ ነው ማለት አግባብና ትክክለኛው ነገር ስለሆነ ነግራቸዋለሁ። መጀመሪያ አግባቡን መሰራ ከሆነ እንሰራለሁ። ከዛ ወጪ ማንንም ሰው እንት ሊለኝ አይችልም። እኔ የሰው እንደስታ ማየት ነው ፈልገው ያንን ደሞ ማያሳዩ ከሆነ በአሁን ሰዓት ይሄው ክለቡ የደረሰበትን ደረጃ ብታይ በጣም አሳፋሪ ነው። ክለቡ ትልቅ ክለብ ነው። ባለው በሰበታ ከተማ ላይ ያሉት ደጋፊዎችና ክለቡን ትልቅ ቦታ ላይ ማየት የሚችሉበት በሱ ብቻ አይደለም ብዙ አይነት ስራዎች እንዲሰራ አድርጌላቸው ነበር። including one of my friend በዚያ አጋጣሚ እንደውም ላመሰግነው ወደው maybe ልታቁት ይችላልላችሁ ግሩም ጫላ ብዙ ነገሮችን አመቻችቶ ነበር ለዛ ክለብ ብዙ ነገር የሚሰራበት ነገር ሁሉም እንትኖችን አሲጄ ነበር። ምክንያቱም ተጫዋቾችም እንዳይቸገር ክለቡም እንዳይቸገር ማለት ነው። ግን እሱ ብቻ ሳይሆን እሱ በሚያቃቸው ባላብቶች እኔም ደግሞ በማቃቸው ነገር ያን ክለብ የሚደገፈበት ነገር መስራት እንችል ነበር። ምክንያቱም እንዳልኩህ ያ አላማዬ ምንድነው ተጫዋችና ክለብ በእንደዚህ አይነት ችግር ውስጥ እንዲሄድ አልፈልግም። እዛ ከተማ ላይ ብዙ አይነት የውሃ ካምፓኒዎች አሉ። ውሃ እየገዙ የሚጠቀሙበት እንትን ያለውና እንደዚህ አይነት ብልሹ አሰራርን መታይ ከሆነ ይሄን ደግሞ መለወጥ ካልቻልክ ምን አይነት ሰዎች እንዳሉበት ያንን ነገር ዶሚኔት ማታረክ ከሆነ ያብቱ ባካፕ። ስለዚህ ባካፕ ማለት የብቻ ሳይሆን ይሄን ነገሮችን ማሳወቅ ስለምችል የነገርኳቸው ነበር። ይሄን ነገር እንትያልኩት ያንን ስፖንሰሮች እንዲያገኙና ክለቡ የሚችልበትን ነገር አድርጌ ነበር መውጣት የምፈልገው። ያ ነገር አልሆነም ማለት ነው። በአንዳንድ ነገሮች ግን ቢሆንም የሰበታን ህዝብ ያው እነሱም እንደሚወዱ ለዛም ነው ወደዛ ክለብ እንደመጣ ያደረጉት። ይሄንን ነገር ለነሱ ማሳወቅ ስለምፈልግ በቀጣይነት የተፈጠሩት ችግሮች ቢያስተካክሉ ዳግም ተመለሳለ ወደ እኔ ነገርኩ ህዝቡ ማገልገል ነው ፈልገው ክለቡን ትልቅ ቦታ ላይ ማድረስ ነው ፈልገው። እንደዛ ሲሆን ደግሞ በአግባቡ ነገር መሰራት ያለበት ነው። ምክንያቱም እንዳልኩ ነው ተጫዋች የተንገላታ ውጤት አምጣ ማለት በጣም ያሳፋሪ ነው። ተጫዋች ቤተሰቡን ወይም ራሱን ሳይመግብ ወደዚህ ውድድር ላይ አምጥተ በባዶ ወደ ተጫዋች እንደማለት ማለት ነው። ስለዚህ እኛ ድሮ በተጫወትንበት ሰዓት ራሱ እንደዚህ አይነት ነገር የለም ባለችን በተባለው ነገር እነሱም እየደገፉን ነበር እዚህ ድረስ ነውና አሁን በዚህ ዘመን ላይ እንደዚህ አይነት ነገር ሲደረግ በጣም ያሳፍራል። አንድ ሁለት ክለብ ብቻ ሳይሆን ብዙ ክለቦች እንደዚህ ያደርጋሉ። ይሄ ነገር እንዴት ሊቀረፍ ይችላል? አሁን ብዙ ጊዜ የክለቦችና ራስ ምታት ይሆን ያለው ይሄ ነው። ያንድ ሰበታ ክለብ ብቻ ሳይሆን በርካታ ክለቦችም እዚህ ችግር ተጠቂ ይሆኑ ነው የሚመጡትና እንዴት ነው ነገር ማስተርቆ ስፖርት ማሳደግ የሚቻለው ብለ ታስባለህ? እንደው ያከለ ይሄን እንግዲህ ስፖርታዊ ስፖርትን የሚያቆ በስፖርት ላይ እውቀት ያላቸው ሰዎች መጥተው አሁን በአሁን ሰዓት ላይ እያንዳንዱ ክለብ ላይ ብትሄድ እኔ ከት እንደመጣው አላውቅም ያሉት ነገር ይመጣሉ። ምንም ኳስ እንኳን ነክቶ ማያቅ ነው እሱን ንካ አይደለም ግን ኮሚቴ ላይ ሆነው አትሊስት ፍላጎቱና ኦፍሳይድ ማያቅ ኮሚቴ ነው ያለው። ለምን እንደዚህ ሆነ ያለ ይሄ ተጫዋች እንደዚህ ነው አብሮ ቁጭ ብሎ አንዳንዴ ሌላ ክለብ እንትን ሲሰማ በጣም አሳፋሪ ነው። እኔ እንደውም አፋቸውን እንዲዘጉ ነው ማረጋቸው አጠገብ ሆኖ እንደዚህ አይነት ነገር እንዲያወራ ወይ ራቅ ብሎ እንዲያወራ ነው እንጂ እኔ ፊት ራሱ እንደዚህ አይነት ነገር እንትን አይሉም። ምክንያቱም ያንን ነገር ሳያቅ እዛ ስፖርት ውስጥ ገብቶ ገንዘቡን መብላት ብቻ ነው አሳባቸውና በአሁን ሰዓት ያለው በጠቅላላ ሌባ ነው ሌብነት ነው የሌብነት ስራ ነው የሚሰሩት እና ያ አሳፋሪ ነው። አትሊስት የሀገሪቷን ፉትቦል የሚያሳድጉበትን ነገር ታዳጊ የሚሰራበትን ነገር በዚህ አጋጣሚ ሰበታ ላይ አሁን የቢዎች አለ የሴቶች አለ ትጥቅ እንኳን ያንን የማያገኙ ከዋናው ቲም ላይ ወርዶ ከነሱ የሚሰሩበትን ያን ወደ ታችን የሚሰጡ እንደውም በዚህ አጋጣሚ እኔ እንደውም ጎፈሬን አናግሬ ያው ለነሱም እንትን ያልኩ ስለሆነ በነፃ የሚሰጥበትን ነገር እያመቻቸውላቸው ነበር። ነገሮችን እነሱ ጥሩ ነገር ሲሰራ የማይፈልግ ስለሆነ ማለት ነው። ግን ያንን ወደፊትም ቢሆን እንደማደርገው እነሱንም ደግሞ በእነሱ ክለብ ብቻ ሳይሆን በሌላም እንትን ላይ እንደዚህ አይነት ፖዚሽኖችን በስነ ስርዓት የሚሰራበትን ነገር እንደማደርግ ተስፋ አደርጋለሁ። እኔ ፍቅሩ ወደፊት ምን ያስባል? ወደፊት እግዚአብሔር ፈቃዱ ከሆነ እንግዲህ አካዳሚን መክፈት ነው። በሱም ፕሮሰስ ላይ ያለ ነው። እንዳልኩ ከግሩሜ ጋርም ብዙ ነገር አስበናል። ጥሩ አካዳሚ በስነ ስርዓት ታዳጊዎች የሚወጡበት ምክንያቱም ብዙ ጓደኞቼ ውጪ የሌላ ሀገር ዜጎች
የራሳቸውን አካዳሚ ያለ ያንን ቶርናመንት የሚያዘጋጁበትና እንደውም አንዳንዴ እንትን ሜሴጆችንም ላሳይ ይችላልው ያንተ ልጆች ወደዚህ ያመጣ ቶርናመንት የሚደረግበት ነገር ያዩ ነው እነሱም ደግሞ ወደዚህ ይመጡበት ብዙ ተጫዋቾች አሉ እንዳልኩ ወርልድ ካፕን ሻምፒየንስ ሊግን ፕሪሚየር ሊግን ሴሪያን ያሸነፉ ስፓኒሽ ላሊጋን ያሸነፉ ተጫዋቾች አብረውን ተጫውተዋል እነሱንም ኢንቫይት አድርጌ ደግሞ እኔም ከፍተው አካዳሚ ላይ መጥተው አንዳንድ ነገሮችን እንዲያሳዩ ልጆቹም ቢሆን ትልቅ ነገር የሚሆንበት ልጆቹም ደግሞ የሚወጡበትን ነገር ያንን ለመስራት ነው እግዚአብሔር ፈቃዱ ከሆነ ደግሞ 100% አሳካዋለሁ ያንን እሺ ፍቅሩ በርካታ ርዕሰ ጉዳዮችን አንስተናል እስቲ እንደማጠቃለያ መነሳት አለባቸው የምትላቸውን አንኳር ጉዳዮች እስቲ እናንሳና የዛሬው ውይይታችን እናጠናቅቅ አንኳር ጉዳይ የምለው እንግዲህ በአገራችን ፉትቦል ላይ ትልቅ ነገር መሰራት ያለበት ያው እንደምናየው ሁሌ እንደዚህ አይነት ስራዎች እየተሰሩ መሄድ የለበትም ያንን ደግሞ መቅረፍ ያለብን አሁን ከታች ጀምሮ የሚሰራበትን ነገር ማሰብ አለብን ምክንያቱም አንድ ነገር ሳል ነገር እንትን ያልኩት የራሳችን ኤምቢሬ ቡድን ወክለን ሜዳችን ላይ መጫወት በህዝባችን ፊት መጫወት ሲገባን ሌላ ሀገር ላይ ሄደን ምን ጫወትበት እንትኑን ያንን ቢያንስ እንኳን ሜዳ ምንሰራበትን ነገር ሜዳ ምስተካከልበት ነገር በፊፋ ይሄን አላለፈም ስንል ሌላ ሀገሮች እንደ ታንዛኒያን ወይም ትረንሽ ሀገሮችን ብንገልጽ በአሁን ሰዓት ኳሊፋይድ የሆነ ስቴዲየም ያላቸው ነው እንዴት ነው ግርጓታችን ይደግ ብለን እናስበው አትሊስት አንድ እንኳን ሜዳ ሳይኖረን እንደዚህ አይነት ትልቅ ቶርናመንት ላይ ህዝባችን ቁጭ ብሎ ላይቭ ማየት ሲገባው እንደው እግዚአብሔር ይመስገን ያው ዲኤስቲቪም ባጋጣሚ ሆነው እሱንም ላነሳ ይችላልው እንዲገባም ከመጀመሪያ ጀምሮ ፕሮሰሱን ሳደርግ የነበረው እኔ ነኝ ዲኤስቲቪ ዛሬ ሁሉም ቁጭ ብሎ ዲኤስቲቪ ላይ እንዲያይ የተደረገው በዚህ ምክንያት ነው አትሊስት ይሄን ጨዋታ እንኳን በዲኤስቲቪ ሊከታተሉ ይችላሉ ግን ያገር ህዝብ ደግሞ እኔ ሜዳ ላይ ገብቶ እንዲያይ ፈልጋለሁ ስለዚህ ትልቁ ያገሪቷን ፉትቦል ለማሳደግ ሁላችንም መስራት አለብን ከሙስና ወይም ከእንደዚህ አይነት ነገሮች ካልባሌ ነገሮች መጥራት አለበት ለራሴ ብዬ ማስበው ነገር መኖር የለበትም ኪሴም አይደለም አይደለም እና ተጫዋቾች ታዳጊዎች የሚያድጉበት ነገር መሰረት የሆነ ያዘ ነገር ይዘን መውጣት አለብን ላለው በጣም ጥሩ ፍቅሩ ተፈራ ጥራችን በማክበር ይሄን የመሰለ ቃል ምልስ ለተመልካቾች ስለቀረብክልን ላቀለም ስካናይን ባርስፖዝ ግጭት ክፍል አቀርባለሁ አመሰግናለሁ እኔ በነገራችን ላይ በዚህ ቃለ ምልልስ ላይ ማንኛቸውም አይነት ምላሽ ያለን ምትሎገኖች ለማስተናገድ በራችን ክፍት መሆኑን እንገልጻለን። ተመልካቾቻችን ከፍቅሩ ተፈራ ጋር የተደረገው ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ ግዳጋ እስከነገናኝ እስከ ሳምንት መልካም ሳምንት።